ያሳዝነኛል ነው እንደዚህ አይነት ነገር ውስጥ መግባቱ ያሳዝነኛል። ስለሰሞኑ ጉዳይ ሳወራው ጭራሽና እድሜሽ ስንት ነው? በጣም ነው የማፈቅረው፣ ስሜቴን ያውቃል። ብዙ ሰው እኔና ዳኒን ፍቅረኛ አድርጎ ነው የሚወስደን። ሲጀመር ዲጄ ሊ ብቻ አይደለች፣ በቀን ሶስቴ መብላት ብቻ ነበር የምፈልገው፣ ግን ፈጣሪ ከዛ በላይ ሰጠኝ። ሰው ይጠቅመዋል፣ እኔን አይጉድኙ እንጂ ችግር የለውም ነው የሚለው። እንደዚህ አይነት ሰውን በወደውም ኖርማል ነው። በቃ ምሳ አልበላሁም ዳኒ ካልኩት ነይ በቃ መብላት ከባድ ነበር የዛን ታይም። ያንን ሰው አፈቀርሽ ብባልም ኖርማል ነው ለኔ። ዛሬም ዳኒ ነገም ዳኒ ማለት ፈራና በቃ እቀራለሁ። አንዳንዴ አልደውልለትም አላገኘውም ምናምን። አሁን ላይ ዲጄ ሊ ነው የሚያፈቅራት። ልቀና ነው ማለት ነው እንደዛ ከሆነ። እኔ ደግሞ ስለ ዳኒ ሲወራ ለምን እንደዚህ ስሜት እንደሆነ አይገባኝም። ግን ትናንትና የኔን መጥፎ ጎን አላካፍላቸውም። እሱ ለእኔ ያለውን ስሜት ከዚህ በፊት የነበረውን ስሜት አላውቅም። ለዳኒ ያለኝ ስሜት ጥልቅ ነው። እንዴት ልሆን እኔ አንተ ደሀ ባይሞላልኝ ምን ከቼ ባታም ልቤ ግን ነው እየፍቅር ሀብታም ኖር የፈገግታ ሪያክት ተመልካቾች፣ ጽጌሬዳ ነኝ። ከእኔ ጋር አንዳንድ ጥያቄዎች እንመልሳለን እና ስለጠራችሁኝ አመሰግናለሁ። የት ነው የተማርሽው? እኔ ብዙ ቦታ የተማርኩት ብዙ አይደለም፣ ለካው ደብረ ሰላም ተምሬያለሁ። ልብነ፣ ድልበር፣ በላይ ዘለቀ፣ አዲስ አበባ ሜዲካል ኮሌጅ። ቲያትር ከማን ጋር መስራት ትፈልጊያለሽ? ቲያትር መስራት የምፈልገው ከደረጀ ደመቀ ጋር። አድርሱልኝ አደራ። ከደረጀ ደመቀ ጋር ቲያትር መስራት እፈልጋለሁ፣ ደግሜ መስራት እፈልጋለሁ። እና ከጋሽ ስዩም ጋር መስራት እፈልጋለሁ። ድጋሚ በህይወትሽ ቦታ የምትሰጫቸው ሶስት ሰዎች? እናቴ፣ ዳኒ፣ አቢ። ሶስት ስለተባለ ነው እንዳትቀየሙ። አሁንም ዳኒ እያሳዘነሽ ነው ወይ? እያሳዘነሽ ነው? በምን መልኩ እንደሚገልጸው እያሳዘነሽ ነው? አንጀትሽን እየበላው ነው ወይስ እያሳዘነሽ አንቺን ነው? እንዴት ነው የምገልጸው? በሁለት ምንልኝ? ያሳዝነኛል ነው። እንደዚህ አይነት ነገር ውስጥ መግባቱ ያሳዝነኛል፣ ግን እስካሁን ድረስ እኔ ፕራንክ እንደሆነ ነው የማስበው። አዎ፣ ባለው ነገር ደግሞ በሁለተኛው ደግሞ እያሳዘነኝ ነው፣ በጣም እያሳዘነኝ ነው። ዳኒ፣ ይህን ካንተ አልጠብቅም። ግን ይመች። ከዳኒ ጋር ለምን በቁም ነገር አትነጋገሩም? በቁም ነገር ስናወራ አይታችሁን አታውቁም ነው። በእርግጥ ዳኒ በላይፉ ፕራንክ ምናምን ቀልድ ምናምን ነው የሚወደው። ቁም ነገር የለውም ማለት ግን አይደለም። ግን ስለ ሰሞኑ ጉዳይ ሳወራው ጭራሽና ብቻ ይመቸው ነው የምለው። ከሰውነት አካልሽ በጣም የምትወጁ ምንሽን ነው? ብዙ ጥያቄ አለ እንዴ? እኔ እንጃ። ቁርጭምጭሚቴ ምናልባት እንጃ። ከሰውነት አካል ምን እንወዷለሁ? እንጃ፣ አስቤበት አላውቅም። ግን እንደዚህ መስቶ ስለሰው ዋው አምላለሁ እኔ ለራሴ። ከዛ ውጭ ቁርጭምጭሚት በሚል ይያዝልኝ። አሌክስ፣ ይሄ ጥያቄ ቢወጣ ይሄ ፍቅረኛ አለሽ ወይ የሚለው እድሜሽ ስንት ነው? ይሄ ደግሞ ምን አይነት ጥያቄ እንደሆነ እድሜ 17 ነው። የሚቀጥለውን ጥያቄ አስራ ሰባት ዓመቴ ነበረ። ከዛ ከአስራ ሰባት ዓመቴ እንድል አድርጌ ምናምን ደገስኩኝ ምናምን ደገስኩኝ ስልክ ገብቷላ ሁላ ኬክ ነበር ቶርታ ስላለ ከዛም በኋላ እንትን አላልኩም፣ በቃ አላከበርኩም። ሰው 17 ዓመቴ ላይ ስታክ አድርጌ ያለው 20 ልሁን 21 22 ልሁን እርግጠኛ አይደለም። ስለዚህ እርግጠኛ ሲሆን ወይም ከማዘር ጋር ምናምን ተማክሬ አሳውቅሃለሁ። እሺ አሌክስ፣ የፍቅር ጓደኛ አለሽ ወይ? ኧረ ጎበዝ እንተጋገዝ። እንዴት ነው እምወድ ልጅ አለ እማፍቅር ልጅ አለ። ግን በቃ እንዲህ ነው ማለት አልፈልግም፣ ምክንያቱም ጊዜው ነው ብዬ አላስብም። ሰው እማፍቅር ልጅ አለ ግን በጣም ነው ማፈቅር። በዚህ አጋጣሚ በህይወትሽ እጅግ በጣም የተፈተንሽበት ቀን ብዙ በጣም ብዙ ነው። አሁን ባወራው ማለት ነው እኔ ማልቀስ አልወድም፣ የሚያለቅስ ሰው ማየት አልፈልግም። በህይወቴ በጣም ብዙ ነገሮችን ብፈተንም ማልቀስ አልወድም። በቃ መሸነፍ ነው ማልቀስ፣ መሸነፍ ነው። ግን የሆነ አሁን ላይ ቁስል ኖሮክ ከዚያችን ነገር ሲነካብህ የሚሰማው ስሜት አለ አይደለ? እንደዛ አይነት ፊል ስለማደርግ ነው ማለቅ ሰው እንጂ አልቃሻ ሴት አይደለሁም በፍጹም።
ግን ብዙ ያዘንኩበት ጊዜ አለ። በጣም ብዙ ጊዜ ፈተኖኛል። በቃ ያልተፈተንኩበት ጊዜ ይሄ ነው በለው፣ ዩቲዩበር ኮንኩ በኋላ በለው። ከዛ በፊት በጣም ከባባድ ጊዜያቶችን አሳልፌያለሁ። ያው ብቸኛ ነኝ፣ ብቸኛ ሆኜ ነው ብዙ ጊዜ ያሳለፍኩትና ለምሳሌ አሁን እኔ መቼም ማረሳው ሁሉንም አረሳቸውም፣ ግን አንድ እንደው ለጨዋታው የሚቀር አንድ ነገር ልበል። በአካውንቲንግ ዲፕሎማ አለኝ። ዲፕ ተምሬ ነበረ አዲስ አበባ ሜዲካል ኮሌጅ እና የሆነ ምርቃት ታይም ምናምን ነበረ እና የምርቃት ታይም ላይ ከቤት ወጥቼ ነበረ የምርቃቴ ታይም አካባቢ ማለት ነው። እና ምርቃቴን ቤት ምናምን አልተደገሰልኝም፣ ኬክ የሚቆርስልኝ የለም። እንደውም ውጪ ነበርኩኝ ማለት ከፋሚሊ ተራርቄ ስለምኖር ጓደኛዬ አቢሴሎም ይባላል። ጓደኛዬ ማለት አንድ ቀን ምርቃታችን አንድ ቀን ሆኖ በአንድ ክላስ ሆነ። የኔ ምርቃት ቀን ግን ያሳለፍኩት ጓደኛዬ ቤት ነው። ለሱ ወርቅ ሲደረግለት ለሱ በቃ ጋውን አድርጎ ምናምን ነገር አይቼው፣ እኔ ጋውን ለብሼ ደግሞ ፎቶ የለኝም እና በጣም አላለቅስም፣ ግን በጣም ፊልም ማደርግበት ቀን እንደ ብዙ ልጅነቴን እንደ ልጅ ሆኜ ያላደግኩም ብዙ ነገሮችን አሳልፌያለሁ። ግን ያቺ ቀን ትንሽ ትደብረኛለች፣ ምክንያቱም ፊል ታደርጋለህ እዛ ጋር የሆነ ሰው ኖሮ እናቱ ምናምን ወርቅ አንገቱ ላይ የሆነ ነገር ሲያረጉለት ሲስሙት ሲያቅፉት ምናምን እኔ ልክ እንደ ተጠሪ በምርቃቴ ቀን ልክ እንደ ተጠሪ ሄጄ ነበረና ወደፊት እንግዲህ ተምሬ እመረቃለሁ የሚል አሳባለኝ። እናትና አባቴ ጋር አብሬ ሁኜ እመረቃለሁ የሚል አሳባለኝ። ዲጄ ሊ የሰራችሁ ቪዲዮ ላይ ሁለታችሁን ግንኙነት የፍቅር አድርጋ ነው ያወራችሁ፣ ምን ትያለሽ? ብዙ ሰው እኔና ዳኒን ፍቅረኛ አድርጎ ነው የሚወስደን። ሲጀመር ዲጄ ሊ ብቻ አይደለችም። ግን ዳኒ ማለት በጣም መልካም ሰው፣ እንደዚህ ከማወራላችሁ በላይ በጣም ጥሩ ሰው። በህይወቴ ማን አጋጥሞኛል እንደሱ አይነት ሰው አላውቅም። በጣም እጅግ በጣም መልካም ሰው ነው። ለማይመለከተው ነው በቃ። ለምሳሌ እንደዚህ ማድረግህ እኔን ይጠቅመኛል ብለህ ብቻ ለሱ መናገር ነው የሚጠበቅብህ፣ ያደርገዋል። በቃ ችግር የለበት፣ ሰው ይጠቅመዋል፣ እኔን አይጉድኝ እንጂ ችግር የለውም ነው የሚለው። እንደዚህ አይነት ሰውን በወደውም ኖርማል ነው። በቃ በጣም ብዙ ነገር ነው በህይወቴ ቀየረልኝ፣ ብዙ ነገር ነው ያደረገልኝ። እንዳልኩ ከባድ ጊዜያቶችን አሳልፍ ያለው ገንዘብ ማግኘት በጣም ለእኔ ከባድ ነበረ። አሁን ኢዚ ነው፣ ግን በጣም ከባድ ነበረ። ኢቭን መብላት ከባድ ነበረ። አንዳንዴ የእሱን ውለታ እንዴት ብዬ እንደምመልሰው አላቅም፣ እንዴት ብዬም ኤክስፕሌን እንደማደርገው አላቅም። የምሬ ነው ምልክ እኔ ደግሞ ስለ ዳኒ ሲወራ ለምን እንደዚህ ስሜት እንደሆነ አይገባኝም። ከባድ ጊዜያቶች አንዱ ትዝ ይለኛል፣ በቃ ምግብ አልበላሁም ምናምን ስለው ነይ ምናምን ነገር ይለኝና ይጋብዘኝ ነበረ። ያው እሱ ከቤተሰቡ ጋር ምናምን ነበር የሚኖረው። እኔ ደግሞ እንደዚህ አይነት እንትን ስላልነበረኝ ላይፍ ስላልነበረኝ በቃ ምሳ አልበላሁም ዳኒ ካልኩት ነይ በቃ ምናምን መብላት ከባድ ነበር የዛን ታይም። ሶ ያንን ሰው አፈቀርሽ ብባልም ኖርማል ነው ለኔ። ግን በቃ በጣም ወንድሜ ነው፣ በቃ እህት አለኝ ብሎ የሚያስብ ሰው ነው። እንዳትወርድ እንዳትወርድ። እና እህት አለኝ እናት አለኝ ብሎ የሚያስብ ሰው ነው። ለሴት ልጅ ያለውን ሪስፔክት እንደዚህ በቃል ልገልጽልህ አልችልም። እህቱን በጣም ነው የሚወዳት። በዚህ አጋጣሚ ፍቅር እያየሽ ከሆነ በጣም ነው የሚወድሽ፣ በጣም ነው የሚወዳት። እና እኔን እንደ እህቱ ነው። ዳኒ እንደዚህ እንደዚህ ሆኛለሁ። አንዳንዴ የፈራ በቃ በየጊዜው እሱ ስለሚያደርግልኝ ነገሮችን ዳኒ ዛሬም ዳኒ ነገም ዳኒ ማለት ፈራና በቃ እቀራለሁ። አንዳንዴ አልደውልለትም አላገኘውም ምናምን። ሶ ቢወራ ኢትስ ኖርማል በጣም ለእኔ አሁን ላይ በጣም ኖርማል ነው። ግን በፍቅር ማሰብ ይከብደኛል እሱ። ምክንያቱም እንዳልኩ እኔ ማፈቅር ሰው አለኝ ግን በፍቅር ማሰብ ለእኔ ከባድ ነው። ውለታውን ግን እንዴት ብዬ እንደምመልስለት አላቅም። እግዚአብሔር እድሜና ጤና ይስጠው። በጣም ነው የማመሰግነው። በጨለማበት ታይም ብርሃን የሚሆንልህ ሰው ካለ ያ መቼም ቢሆን ከውስጥ የሚጠፋ ሰው አይደለም። ወይም ደግሞ ሁኔታ ካለ በፍጹም በፍጹም የሚወጣ አይደለም። በቃ ይሄ ከውስጥ እንደዚህ ፍንቅል የምታደርገው ነገር አይደለም። እና በዳኒ መባሌ እንደዚህ መባሌ ለእኔ ፊል አላድርገውም። ግን አሁን ላይ ዲጄሊ ነው የሚያፈቅራት፣ ዲጄሊ ነው የሚያፈቅራት። እሺ፣ ለማንኛውም የተመኘውን ፈጣሪ የተመኘውን ይስጠው።
ዳኒ በጣም መልካም ቀርባችሁት ለማንም ፊቱን የሚያዞር ሰው አይደለም። በተለይ ለተቸገረ ሰው ዳኒ እንደዚህ ሲያሳዝን ነው የሚለው። እግዚአብሔር ምስክር እኔ እዚህ ወጥቼ ሌላ ታሪክ ፈጥሬ ምናምን ማውራ እንዳይመስላችሁ፣ በህይወቴ ላይ ሀፕን ያደረገውን ነገር ነው የምነግራችሁ። እሱ እንደ ወንድሜ ነው። በቃ በጣም ነው የማከብረው። እኔ በቃ ማለት የሚፈልግበት ደረጃ ላይ ቢደርስ እኔ ባግዘው፣ እኔ ያንን ነገር ማድረግ ግማሹን ብችል ደስ ይለኛል፣ በጣም ደስ ይለኛል። እና እኔ ስለ እሱ የሆነ አንድ ፕሮግራም ብትዝልኝ ደስ ይለኛል። አሌክስ ልብሽ ተሰብሮ ያውቃል? እንክትክት ብሎ ያውቃል? በደንብ ያውቃል። በነገራችሁ ላይ የሆነ ደረጃ ስትደርሱ ወይም ደግሞ ገንዘብ ሲኖራችሁ ወይ እውቅና ሲኖራችሁ ምናምን ሁሉም ነው የሚያከብራችሁ፣ ሁሉም ማለት ነው። እኔ ትናንትና የነበርኳት ጽጌሬዳ ይቺ ናት። ትናንትና የነበረችው ጽጌሬዳ አቋሜ ምንም ብዙም ለውጥ የለኝም። ትናንትና የነበረችው ጽጌሬዳ ዛሬ ላይ ያለችም ጽጌሬዳ እንደዛው ናት። ነገር ግን በተወሰነ ነገር ተቀይሬ ያለው ምናልባት ገንዘብ፣ ምናልባት ዝና የቀየረኝ ማለት ነው። ግን ሰው ስለሆንኩ ብቻ አልተከበርኩም። ያላከበሩኝ ዛሬ አከብሩኛል። ይገርማል። እና እኔ ለእነሱ የምቆርስላቸው ነገር የለም። እኔ ለእነሱ ገንዘብ አልሰጣቸውም፣ ወይም ደግሞ አሁን ላይ ማለት ነው። ወይ ከዝና የሆነ ነገር ቆርሼ አልሰጣቸውም፣ ግን ያከብሩኛል። ግን ትናንትና የኔን መጥፎ ጎን አላካፍላቸውም፣ የኔን ድህነት አላጋባባቸውም፣ ግን አያከብሩኝም ነበረ። እና ዛሬ ግን ምንም አላረግላቸውም፣ ግን አሁንም ያከብሩኛል። ለውጡ ይገርመኛል። እና ልቤን በዚህ ደረጃ ሰብረውታል። አሁን ትናንትና ላቆሸሹኝ ሰዎች፣ ትናንትና ቅንድባቸውን ለሰቀሉብኝ ሰዎች ያው እንግዲህ እኔ ፈጣሪ አይደለሁም፣ ያን ያህል ባላንቋሻቸውም አጠገባቸው መድረስ አልፈልግም። ትናንትና የጎዳችሁኝ ሰዎች፣ ትናንትና ከጎኔ ያልነበራችሁ ሰዎች በፍጹም ከእናንተ ጎን መቆም አልፈልግም፣ በፍጹም ማለት ነው። በጣም ቃጠለ። አንዳንዴ ውይ ለእኔ አስበው ከሆኑ እዚህ ጋር ተቀምጭ ማመላለሁ። ትናንትን ሳስብ እንዴ ምን አረኩ ትናንትና? ትናንትና እንደውም የነበረችው ጽጌሬዳ ስታጣ እኮ አንገትህ እኮ ትሰብራለህ። ስታጣ ሁሉን ነገር ስትቀምሰው በቃ ምስኪን ትመስላለህ። እንዲታዘንልህ ነው የምትፈልገው። አሁን እኮ በጣም እንደዚህ ኮራ ብለህ እኮ የምትሄደው አይደለ? ግን ያንን ፊል ሳደርገው አንጀቴ ቅጥል ይላል። እና ሰውን በሰውነቱ አክብሩ፣ እሺ አክብሩ። በቃ ሰው ስለሆነ ብቻ ገንዘብ ስላለውና ፌመስ ስለሆነ አይደለም ማክበር ያለባችሁ። ማንም ይሁን ሰው ስለሆነ ብቻ አከብራለሁ። ምክንያቱም ተንቄ የነበርኩ ሰው ስለሆንኩኝ፣ የተናኩ ሰው ስለነበርኩኝ። እግዚአብሔር ደግሞ እግዚአብሔር እንግዲህ ሁሉን ነገር የፈጠረ አምላክ እንኳን ወርዶ እኛን ያከብረናል አይደል እንዴ? እኛን ይወደናል አይደል እንዴ? እንዴት ሰው ከሰው በላይ ይሆናል? በተለይ ደግሞ ይሄ ወረቀትን ማተራ አታድርጉ። በጣም ብዙ ሰዎች እና በዚሁ አጋጣሚ ገፊ አትሆኑ። ተገፊ መሆን ግን ጥሩ ነው። ተገፊ መሆን ያሳድጋችኋል፣ ያሳድጋችኋል። እና አትክፉ ሰውን፣ ግድ የላችሁም፣ ነገ ትወቀሱበታላችሁ። እኔ እዚህ ላይ መድረክ ላይ እዚህ ላይ ቆሜ እየወቀስኩ ነው ያለሁት። እንደዚህ ስታዩን ታቆኛላችሁ፣ ያደረጋችሁብኝን ሁሉ። ኤኒዌይስ ዛሬ እዚህ ላይ ነኝ፣ እግዚአብሔር ይመስገን። ይህ ቁንጅናና ባህሪ ከየት አገኘሽው? አሁን ይሄ ማለት ከባድ የሆነ ስራ አለ። እኔ እንደዚህ አይነት ጥያቄ ይጨንቀኛል። ከዚህ በፊት ተናግሬያለሁ። በጣም የሚጨንቀኝ ጥያቄ ነው። ግን አመሰግናለሁ። ግን ባህሪ እኔ እንጃ። እንግዲህ ባህሪ የእግዚአብሔር ስጦታ ነው። ሁሉም ነገር የእሱ ስጦታ ነው። እኔ በጣም ነው ባህሪን የምወደው። በቃ ፈታ ነው የምለው። ቶሎ ቻሌንጆች ሲያጋጥሙኝ፣ እንደዚህ ነገሮች ሲያጋጥሙኝ ምናምን ቤቴ ገብቼ ብቻዬን ነው ብዙ ነገሮችን የማሳልፈው። ማልቀስም ካለብኝ ለመብርሃን ነው መነግራት እንጂ እንደዚህ ወጥቼ እንትን አታዩብኝም፣ በፍጹም አታዩብኝም። የኔን መከፋት የኔን ሀዘን ምናምን ምናልባት ከጎን ያሉ ሰዎች ናቸው የሚያውቁት እንጂ የኔን ሀዘን በፍጹም አታዩትም። እና በዚሁ አጋጣሚ በጣም ብዙ ሰዎች ይሄንን ጥያቄ ጠይቃችሁኛል። እንዴት ነው ታዲያ ምስቂው የሆኑ ነገር በላይፍሽ ኖሮ እንዴት ነው ምስቂው ብላችሁኛል። ግን ይቻላል። የኔ ባህሪ ደግሞ እንደዛ ነው። እንዳልኳችሁ ነገሮችን ቀለል አድርጋችሁ እዩት። እኔ ትናንት በጣም በጣም ከባድ ብቸኛ ሆናችሁ ተፈጥራችሁ የሆነ መንገድ ላይ መሀል ላይ ትቆሙና ማደሪያ ሲያስፈልጋችሁ ማን ትጠራላችሁ? መብላት ሲያስፈልጋችሁ ማንን ነው የምትጠሩት? ሁላችሁም የሆነ የጎን የሆነ ሰው አላችሁ። እኔ ግን መሀል ላይ የሆነ ተፈጠርኩኝ፣ ከዛም በኋላ መሀል ላይ ነበርኩኝ።
ከዛ ከባባሪ ግዚያቶችን አሳልፍኩ ብቻኛ ስትሆኑ ሴት ስትሆኑ ነገሮች ደግሞ ከባድ ናቸው። ሰው እግዚአብሔር ይመስገን ላለኝ ባህሪ ላለኝ ሁሉ ለሰጣኝ ሁሉ ከምስጋና በላይ ሌላ ምንም ነገር የለም። ግን ኢየሱስ ስጦታ ነው። በቃ ብዙ ችግሮች አሳልፈሻል። ምን ተማርሽበት? ብዙ ነገር ተማርኩበት። ብዙ ነገር የምትማሩበት በነገራችሁ ላይ እዛው ህይወታችሁ ላይ ተቀምጣችሁ አይደለም የምትማሩት፣ ካለፈ በኋላ ነው የምትማሩት። ህይወታችሁ ካለፈና የሆነ ቦታ ላይ ስትቀመጡ ኦኬ ለካ ማውራው ታሪክ እንዲኖረኝ ነው ያን ሁሉ የተፈተንኩት ትላላችሁ። ለካ ለአሪፍ ነገር ነው ይሄን ሁሉ ነገር የመጣው ትላላችሁ። እና የተማርኩት ከምንም በላይ እና ከማንም በላይ ከፈጣሪ ውጪ ማንም ዋስትና እንደሌላችሁ ነው። እናትም በሉት አባትም ላውቅ፣ ግን እመኑኝ እውነት ነው የምላችሁ፣ ያልፋል። ሁሉም ነገር ያልፋል። ሁሉም ነገር እንደ ቀልድ ተርቤ ነበር እኮ ብላችሁ ታወራላችሁ። እንዴት ጠምቶኝ ነበረ፣ ሰው እኮ አግሎኝ ነበር ብላችሁ ታወራላችሁ። ነበር ብላችሁ ታወራላችሁ፣ እመኑኝ። ግን በቃ ለዓላማችሁ መጀመሪያ ፈጣሪያችሁን፣ ከዛም በኋላ ውስጣችሁ ጀግና አድርጉት። ከዛም በኋላ ትችላላችሁ። እኔ ይቻላል በዓለም ላይ እኮ እንዲሰርቷል አምፖል እኮ የሰራው ይቻላል ብሎ ስላመን እና ታዲያ እኔ አምፖል አልሰራ ምናምን ላለው፣ ግን ይቻላል። አይዟችሁ፣ ባላችሁበት በምችሉበት ወይም ደግሞ በዓላማችሁ ከጸናችሁ ምንም ነገር ይቻላል። ከምንም በላይ ግን ፈጣሪያችሁን መሰረት አድርጉ። መሰረታችሁ እሱ ከሆነ አንኳኩ ይከፈትላችኋል። እኔ ብዙ በሮች አንኳኩቼ ተዘግቶብኛል፣ ግን የእሱ በር ብቻ ነው ክፍቶን ያገኘሁት። በቀን ሶስቴ መብላት ብቻ ነበር የምፈልገው፣ ግን ፈጣሪ ከዛ በላይ ሰጠኝ። ከዛ በላይ በቀን ሶስቴ ከመብላት በላይ አሁን ላይ ቤተሰብ አስተዳዳሪ ነኝ ትላላችሁ። ቤተሰቦቼን የሆነ መንገድ ማስያዝ እፈልጋለሁ። ሶ ያንን እያረኩ ነው ያለሁት። በሁለቱ እግሬ ቆም ያለው ብዬ አምናለሁ፣ ግን አሁንም ቢሆን ምንም መተማመኛ የለኝም። መተማመኛ እግዚአብሔር ነው። ጽጌ ይህን ትቻያለሽ፣ ይህን ትቻያለሽ ያሉኝ ሁሉ ዛሬ ላይ ህልማቸውን የእነሱን ህልም ነው ያሳካሁት። የእኔማ ህልም ጨለማ ነበረ። የእኔ ህይወት በጣም ከባድ ከባድ ነበረ፣ ግን ሁልጊዜ ማለት የማይሰለቸኝ እግዚአብሔር ይመስገን ነው። ተመስገን ለሁሉም ነገር፣ ተመስገን ላለሁበት፣ ተመስገን አጠገቤ ላሉ ሰዎች፣ ሁሉም ነገር ስላለኝ ተመስገን፣ ተመስገን፣ ተመስገን። በቃ ብቻ እንዳናለቅስ እየፈራው ነው። አንቺና ዳኒ ምንና ምን ናችሁ? እኔና ዳኒ በአንድ ወቅት ቲያትር እንሰራ ነበረ። እሱ ሰርከስ ይሰራል፣ ባህላዊ ተወዛዋዥ ነው፣ ዳንሰኛ ነው። ሰው ህጻናትና ወጣቶች ቲያትር ቤት ደግሞ እኔ ተወዛዋዥ ነኝ። ውዝዋዜ እንደውም በቅርቡ ነው ያቆምኩት፣ ተወዛዋዥ ነበርኩኝ እኔ። እና በዛ ነው አንድ ቲም ውስጥ እየሰራን የተዋወቅ ነው። እኔ ደግሞ እንደዚያ የባህሪ የለኝም። ለምሳሌ በጣም ከማውቀው ሰው ጋር ፍቅረኛ መሆን በጣም ነው የሚያስጠላኝ። እውነት በጣም ሁሉን ነገር ማውቀው ወይም ደግሞ አጠገብ የሆኑ ነገሮችን በደንብ እያወቅኩት ምናምን ፍቅረኛ መሆን ከዛ ወደ ፍቅር መቀየር፣ ዳኒን በፍቅረኛ አስቤ ባቅ ደስ ይለኝ ነበር። አይ እንደዛ አስቤ አላውቅም በእውነቱ ከሆነ። ምክንያቱም እንዴት በጣም ክራውድ ነው፣ የራሱ ላይፍ አለው እሱ፣ ሰው ሊያገኝ ይችላል ምናምን። ሰው ልቀና ነው ማለት ነው እንደዛ ከሆነ። እኔ በነገር ላይ በጣም ቢዚ ነበርኩኝ፣ በጣም ቢዚ ነበርኩኝ በላይፌ። እንደዚህ ነገሮችን ማሰብ ከባድ ነበር ለእኔ። ሰው ስለሚለው ነገር ምናምን በጣም ነው ፈን የማደርገው እንጂ እሱ ለእኔ ያለውን ስሜት ከዚህ በፊት የነበረውን ስሜት አላውቅም። ለዳኒ ያለሽን ስሜት ከቻልሽ ብትነግሪኝ። ለዳኒ ያለኝ ስሜት ጥልቅ ነው፣ በቃ ይህንም ማለት ነው ፈልገው። ከዚህ በፊት የነበረሽ የፍቅር ህይወትን ንገሪኝ። ይቻላል? በስም ምን አይነት ከዚህ በፊት የፍቅር ህይወት አልነበረኝም። ምን ታምጣለሽ? ከዚህ በፊት የፍቅር ህይወት አልነበረኝም። ረጅም ዓመት አንድ ወንድ ነው የማፈቅረው፣ አንድ ወንድ ብቻ። በጣም ነው የማፈቅረው፣ በጣም ነው የምወደው፣ በጣም ነው የማከብረው። በፈተናዬ ጊዜ ማለት ከባድ በነበሩ ታይሞች አብሮኝ ስለነበረ ትናንትና ለነበረ ሰዎች ሪስፔክት አለኝ በጣም። አጠገቤ ላልነበሩም ጭምር ሪስፔክት አለኝ ለሁሉም። ትናንትና አብራችሁ ለነበራችሁ ሰዎች በሁሉ ጓደኞቼ፣ እነ ቤዚ፣ እነ ማርቲ፣ ዳኒ፣ በተለይ ስፔሻሊ ዳኒ አብሮኝ የነበረ ሰው ነው። በጣም ነው የማከብር ዳኒሻ፣ በጣም ነው የማመሰግነው።
ስሜቴን ያቃለው በጣም ነው ማፈቀረው ስሜቴን ያቃል ያው የሆነ ሳስ ላይ ኮራት ምናምን ነበር አሁን ግን ያው አሪፍ እየሄደ ነው ያለው ነገር ከማ ጋር ነው የምትኖሪ የተመታ ጥያቄ ነው ቲም መስረተናል ሶዛ ነው እየኖርን ያለ ነው እየሰራ ምናምን እየኖርን ያለ ከሀይልዬ ጋር ለምን ተራራቃችሁ የእኛን ቲም ላስረዳ የኔ የዳኒን ቲም የሆነ መልካም ነገር ነው የምናስበው በቃ አሁን እንትል ምናምን ፈልጌ አይደለም የኛን እንትን የሆነ ሾው ለማድረግ ምናምን እንዳይመስላችሁ አብዛኞቻችሁ በእውነት ነው የምልህ ዩቲዩብ ለሌለው ዩቲዩብ መክፈት ነው የምንፈልገው ዩቲዩብ ከፍተን ሱቅ ከፍተን ነው የምንሰጠው ማለት ይቻላል ለብዙ ሰው ነው እንደዛ ነው የምናደርገው በቃ አጠገባችን ያሉ ሰዎች ስራ ምናምን ተምረው ብዙ ገንዘብ አያገኙም ሰው ለምን በዚህ አይነት መንገድ አትሄዱም እንላችኋለን ከዛ እኔ አንዳቸው ሲፈልጉኝ ጓደኞቼ የቅርብ ሰዎች ካሉ እገባላችኋለሁ ምናምን እንደዛ ያያለን ዩቲዩባቸውን እናሳድግና ተከፋይ ሲሆን በቃ ኮንግራ ኮንግራ እንባባላለን ግን አሁን ዳኒ ምንድነው ያደረገው አንድ ዩቲዩብ ከፈተና ለሃይልዬ ሰጠው ማለት ነው ሶ ለሃይልዬ ሰጠው ለብቻው መስራት እንደሚፈልግ ምናምን አይነት ነገር ነገረ ሶ ለብቻው መስራት ከፈለገ እኛ ደግሞ እናስገደው ነገር የለም ይሄኛ ጥፋት እዚጋ ምን ላይ ነው ሶ በዚህ አጋጣሚ ገብታችሁ ሰብስክራይብ አድርጉለት እዩለት ምን አይነት ፊልም መስራት ትፈልጋለሽ? ከፊልም ልክ ቲያትር መስራት መፈልገው ነገር ግን ፊልም ምን አይነት መስራት ትፈልጋለሽ ከተባለ የተሻለ አሁን ከሚሰሩ ፊልሞች የተሻለ ስልክ አሁን ላይ ካሉት ነገሮች ማለት ነው። ዘውጉ ኮሜዲ ኮሜዲ ወዳለው በጣም በተለይ ሴቲዮንሽ ቀልቃላ ምናምን አቤት ምናምን እንደምትለ ልክ የወንዶች ጉዳይ ላይ እንዳለችዋለሽ አለ ሸዊት በቀን ዘይ ተካራክተር በጣም የሚመች ግን ያው የሚፈትንም በጣም ወዳለሁኝ እስካሁንም ቲያትር ላይ ምናምን እንደዛ የሰራሁት ግን እንደዛ ቢኖር ካስታርጉኝ የህይወት ታሪክሽን ሰምቶ ያላዘነ የለም እግዚአብሔር ካንቺ ጋር ይሁን ከዚህ ኮመንት ጋር አያይዤ ምናገር መፈልገው ነገር ከሃና ኢንተርቪው በኋላ ወይም ደግሞ ከዚህ በፊት ከነበረኝ ኢንተርቪው በኋላ በጣም ሰዎች ለኔ ያምላቹ አመለካከት ታሪፍ ሆኗል በጣም የወዱኝ ሰዎች አፍርቻለሁ በጣም እግዚአብሔር ያክብራችሁላችሁንም እኔ እንደዚህ ነው ማለት አልችልም ግን እግዚአብሔር ሁላችሁንም ያክብርልኝ እውነት በጣም ነው ማመሰግነው ያልጠበኩት ነገር በጣም ብዙ ሰው ይጽፍልኛል ይደውሉልኛል በጣም ብዙ ሰው በቃ አገኘሁበት ታውቃለህ በጣም ነው ማመሰግነው ሁላችሁም እግዚአብሔር ያክብርልኝ በጣም ነው ማመሰግነው በጣም አመሰግናለሁ ለመልካም ምኞታችሁ ለሁሉም ነገር አብዛኛው ባድ ኮመንት የለም ሁሉም ማለት በሚቻል ደረጃና አይዞሽ ባይ ማግኘቴ ዛሬ ላይ እዚህ ላይ መቆሜ እግዚአብሔር ይመስገን ግን ከዚህ በኋላ ያለው ነገር እናንተ ናችሁ ከጉን ያላችሁት እና በእናንተ እገዛ ደግሞ አሪፍ ደረጃ ደርሳለሁ በያስባለውና በጣም አድርጌ አመሰግናለሁ ተመስገኑልኝ ስለወደፊት ህይወትሽ ምን ታስቢያለሽ ስለወደፊት ህይወቴ ምን ነው ማስበው የተሻለ ሆኖ መገኘት ነው ፈልገው ሁሌም የተሻለ ሆኖ መገኘት ፈልጋለሁ ከምንም ከሁሉም ነገር አንጻር አንድ የተሻለች ጀግና ሴት ብሆን ደስ ይለኛል በሙያውም የተሻለ በተገኘውበት በተሰማራውበት ሙያ ሁሉ የተሻለች አንድ ሴት ጀግና ሴት ሆነ ፈልጋለሁ ሁሉም ፕሮዲዩሰሮች እና ዳይሬክተሮች አንድ አይነት ናቸው ብለሽ ታስቢያለሽ ወይ ይሄን ጥያቄ በጣም መጠየቅ የምፈልገው ፕሮዲዩሰሮች እና ዳይሬክተሮች አብዛኞቹ እንደዚህ አይነት ነገር ይፈልጋሉ ትዳር ያላቸውም ትዳር የሌላቸውም በተለይ ደግሞ አትገኝ በቃ የሆነ ነገር ቢያንስ ትንሽ እዚህ ጋር የሆነ ነገር ካለክ ከፈለክ ታሰራኛለህ ከፈለክ አታሰራኝም ብለህ መውጣት ትችላለህ እንደዚህ አይነት ነገር አንዳንድ ሰው ደግሞ አላክብሮክ ምናምን የሚያናገርክ ማለት ነው አብዛኞቹ ግን ለምንድን ነው ሴትን እንደዚህ መጠቀም የሚያደርጉት በፓንትና በጡት ማሳጃ ሆነሽ ፎቶ ላኪልኝ ይሉኛል ፊልም ለመስራት ፈልጌ ሄጄ ማለት ነው ሶ ምንድን ነው የሚያገናኝ አልገባኝም እኔ ሌላ ሚዲያን ብጠራ እንደዚህ አይነት ነገር ማውራት እፈልጋለሁ በጣም ማለት ነው በጣም ብዙ ሴቶች ተደፍረዋል ተናግሬያለሁ ከዚህ በፊትም መድፈር ማለት ነው ከዛ አርግዘዋል ከዛ ከቤተሰብ ተባረው ማይሆን ህይወታቸውን በማይፈልግ ህይወት ውስጥ ገብተዋል እና ብዙ ሰዎች ደግሞ አይታ ከሆነ ከዚህ በፊት ኮመንት ማለት ነው ኮመንት አርገዋል ለአረብ ሀገር የዳረጉኝ ፕሮዲዩሰሮችና ዳይሬክተሮች ካስቴጀንቶች ናቸው ብለዋል በተለይ ደግሞ ካስቴጀንቶች ላይ ያሉት ወንዶች ማለት ነው ይሁን እንትናችሁን በልክ አርጉት ነገሮችንና 50 ሴት ጋር መሄድ ምንድነው ለነሱ የሚፈጠረው ነገር ለነገሩ ስለነሱ የሚፈጠረው ነገር አይመለከታይም ግን ሴቶች አሁን ቻሌንጅ አድርጉት ይሄን ጽጌሬዳ ወጣ መናገር ጀመረች አይደለ ሌሎቻችሁም ትልልቅ ቦታ ያላችሁ ትልልቅ ተዋናይ ነን ብላችሁ ራሳችሁን ያስቀምጣችሁ ሰዎች ቢያንስ ለኛ ድምጽ መሆን ትገባ ነበር ግን ዛሬ ላይ ቢያንስ አንድ ሰው ጀምሮታል አይደለ ሌላም ሰው እንደዚህ የተደበቀ ካሜራ ምናምን እያደረጋችሁ
ጉዳቸውን ብታወጡ ደስ ይለኛል። ምክንያቱም እኔ መስራት እየቻልኩ ነው ያልሰራሁት። ብዙ ድሎች መተውልኝ በዛ ድር ተጠቃሚ ያልሆንኩበት ምክንያት በሴትነቴ ማለፍ ስላልቻልኩ ነው። እና በጣም ብዙ ሴቶች ጽፋችሁልኛል፣ ነገር ግን እኔ ምንም ማድረግ አልችልም። ከመናገር ውጪ ምንም የምቀይረው ነገር የለም። እና ፕሮዲውሰሮች እኔ አልቅሻለሁ፣ እግዚአብሔር ምስክሬ ደም እንባ ነው ያስለቀሱኝ። ፕሮዲውሰሮቹ ታያቸው፣ ካስት ኤጀንት ላይ ያላችሁ ሰዎች ስም መጥቀስ ካለብኝ አስፈላጊ አይደለም፣ ግን ካስት ኤጀንት ላይ ያላችሁ ሰዎች ደግሞ በጠቅላላ ማለት ይቻላል፣ በተለይ እዚህ ከተማ ውስጥ ያላችሁ፣ አዲስ አበባ ከተማ ውስጥ ያላችሁ ካስት ኤጀንቶች፣ በሴትነት መጠቀም የምትፈልጉ ሰዎች ነገሩን እንደ ቻሌንጅ ማብዛት እንችላለን። ሴቶች እየሰማችሁን ከሆነ ማለት ነው፣ እንደ ቻሌንጅ አድርገ ነው ማን ምን እንደሚያደርግ ማውጣት ትችላላችሁ። ሚዲያው ሰፊ ሆኗል። የሆነች ልጅ እንደውም ጀምራ ፎሎ አረኳት፣ አወራን በውስጥ መስመር ምናምን፣ እንደዚህ አይነት ነገሮችን አውጪ አበረታታሻለሁ ብያት ተወቹ። በመሀል የሚያቆማችሁ ነገር እንዳለ አውቃለሁ፣ ግን ግፉበት። እስከ መቼ ነው ዝም የሚባለው? እስከ የትኛው ጊዜ ነው እናንተ ዝም ማለት የፈለጋችሁት? ልክ ደልቷችሁ እንደወጣችሁ ለምንድን ነው የምትሆኑት? ትልልቅ ቦታ ያላችሁ ሰዎች፣ ትልቅ ቦታ ላይ ያላችሁ ሴቶች ለምን ደልቷችሁ? በቃ አንድ ሰው ካስታረገኝ ሳልፍ፣ እንደዚህ ሳልፍ ነው እኔ ብለው እዚህ ቦታ ደረሰኝ። አይደረስም እንደዚህ። ምናልባት እግዚአብሔር ፈቅዶ እዛ ላይ አድርሷችሁ ሊሆን ይችላል። ግን በብዙ ፈተና ያለፋችሁ ሴቶች አላችሁ፣ አክተሮች ወይም ደግሞ ሌላ ሴት እየተጠቀሙባት እያያችሁ ዝም የምትሉ አክተሮችም አላችሁ፣ ሴቶች ትልልቅ ቦታ ያላችሁ ወንዶችም አላችሁ፣ አክተሮች ማለት ነው። እና ቢያንስ እናንተ ለእኛ ድምፅ መሆን ትችሉ ነበረ፣ ግን አሁንም ጊዜው አልረፈደም። ቢያንስ የሚወጡትን አንገድባቸው፣ ቢያንስ የሚችሉትን አንገድባቸው። በመልክ የወጡትን በእንትን እሱ እነሱን ትተን የተሻለ አቅም ያለው ሰው ብናፈራ ጥሩ ነው። እና አመሰግናለሁ። በጣም የምታደንቂያቸው ሶስት ሴት ተዋናይ በአሁን ዘመን አሁን ላይ ያሉት አክተሮች በጣም ጎበዝ የሚባሉት አሁን ላይ ነው የምልክ፣ እነ የድሮዎቹን ሳይሆን አሁን ላይ ያሉት መስከረም አበራ። በዚህ አጋጣሚ ሬዲዮ ድራማ አብረን ሰርተናል ከመስከረም አበራ ጋር። መስከረም አበራ እና እድሉን ቢሰጠኝ ደግሞ እድለ ወርቅን አንዴ ባገኛት ደስ ይለኛል። ጽፌላታለሁ ግን አልመለሰችልኝም። ግን እድለ ወርቅ ጣሰውን በጣም በቃ ጎበዝ ናት። በጣም ሶስት ጽጌ እንትና ቅድስት ገብረስላሴ በጣም አንደኛ ናት። ቅድስት ገብረስላሴ ቲያትርም ትሰራለች፣ ፊልምም ትሰራለች፣ ተከታታይ ድራማዎችም ትሰራለች። በመጀመሪያ አክብራችሁኝ እስካሁን ድረስ እየተከታተላችሁኝ ከሆነ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ሲቀጥል ደግሞ ከኢንተርቪው በኋላ የተሰጡኝ ምላሾች በጣም ነው የማመሰግነው። እውነት ከልብ አድርጌ ነው የማመሰግነው። እኔ አንዳንዶቻችሁ እያለቀሳችሁ ቮይሱ ላይ እያላካችሁልኝ አንቺ ያለፍሽበትን ነገር እኛም አልፈነዋል ያላችሁኝ ያላችሁ እና በጣም አድርጌ ነው የማመሰግነው ሁላችሁንም። ኮመንት ለሰጣችሁ ላበረታታችሁኝ በሙሉ እኔ ቃል የለኝም፣ ደጋግሜ ባወራውም ደስ ይለኛል። እና በህዝቡ እርዳታ ደግሞ አንድ ቻንስ አግኝቻለሁ። እሱም ከተሳካ እንግዲህ እግዚአብሔር እንግዲህ እርዳኝና የእናንተ ምኞት ባሳየኋችሁ በእውነት እኔ እናንተ የተመኛችሁልኝ ለእኔ የተመኛችሁልኝ ነገር በሙሉ አርጌው አሳክቼው ደግሞ እናንተ ፊት ቆሜ ድጋሜ እናንተ ማመስገን እፈልጋለሁ። እና አሁን ያለኝ እንግዲህ ህዝብ ነው፣ የሚያጽናናኝም ህዝብ ነው። ሁላችሁም ነው ማመሰግነው፣ ሁላችሁም። ከሁሉም በላይ ደግሞ እመብርሃንን በጣም አድርጌ ነው ማመሰግነው። በጣም አመሰግናለሁ ብቻ ማለቴ እንደዛ ብቻ ነው የሚባል? ይሄ ሁሉ ነገር ተደርጎልኝ ሌላ ነገር እንግዲህ እስካሁን አልተባለም። እና ግን በጣም ነው ማመሰግናት እመብርሃን እናቴም አባቴም ሆና እዚህ ጋር ስላቆምኩኝ፣ በሁለት እግሬ ስላቆምኩኝ ከልቤ ነው ማመሰግናት። ምን እንደምል አላውቅም፣ ብቻ አመሰግናለሁ በጣም። ሲቀጥል ደግሞ ከጎን የሆነው ላበረታቱኝ በሙሉ ትናንት ላይ ሆኜ ለደገፉኝ፣ በተለይ ዛሬ ቀላል ነው ነገሮች፣ ግን ትናንትና የሆነው ለደገፉኝ ለጓደኞቼ ከልብ በጣም አድርጌ ነው የማመሰግነው። በጣም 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 አመሰግናለሁ። ወዳችኋለሁ ሁላችሁ፣ አጠገቤ ያላችሁ ማርቲን፣ ቤዚን፣ ዳኒ፣ አቢ በቃ ትልቁን ቦታ ነው የምሰጣቸው። በጣም አድርጌ አመሰግናለሁ። እድሜና ጤና ነው ዋናው እና እድሜና ጤና ለሁሉ ይስጥልኝ። በጣም ነው የማመሰግነው። ከዛ ደግሞ አሌክሶ በጣም ነው የማመሰግንህ ስላከበርከን፣ ክበርልኝ። በጣም አመሰግናለሁ።